አዲሱ አይነት መሪነት በዚህ ምዕራፍ የተገለጡትን 11ዱን የመሪነት መገለጫዎችና የተወሰኑ ሌሎች መገለጫዎችን ይተገብራል። እነዚህን የመሪነቱ መሰረት የሚያደርግ ሰው በማንኛውም የህይወት ጉዞ ለመምራት የተተረፈረፈ እድል ያገኛል። 10 ዋና የመሪነት የውድቀት ምልክቶች። የወደቁ መሪዎችን ስህተት ማወቃችን ምን ምን ነገሮችን ማድረግ እንደሌለብን ለማወቅ ይረዳናልና ዝርዝረን እንያቸው። አንደኛ፣ ዝርዝሮችን ማደራጀት አለመቻል። ትክክለኛ መሪነት ዝርዝሮችን የማደራጀትና በጥልቅ የማወቅ ችሎታን ይጠይቃል። እውነተኛ መሪ እንደ መሪነቱ ብቃት የሚጠበቅበትን ማንኛውም ነገር ለማድረግ በፍጹም በጣም ስራ የሚበዛበት አይደለም። አንድ ሰው መሪም ሆነ ተከታይ እቅዶቹን ለመቀየር ወይም ለየትኛውም አደጋ ትኩረት ለመስጠት በጣም ባተሌ እንደሆነ ካሰበ ውድቀቱን ይቀበላል። ስኬታማ መሪ ከኃላፊነቱ ጋር ስለተገናኙ ሁሉም ነገሮች ሊቅ መሆን አለበት። በእርግጥ ያ ማለት ጉዳዮችን ብቃት ላላቸው ረዳቶቹ የመስጠት ልምድ ማግኘት አለበት ማለት ነው። ሁለተኛ፣ ተገቢ አገልግሎት ለመስጠት ፈቃደኛ አለመሆን። እውነተኛ ታላቅ መሪዎች ሁኔታዎች ሲያስገድዱ ማንኛውንም ሥራ ለመፈጸም ሌላ ሰው እንዲሠራው ለመጠየቅ ፈቃደኛ ናቸው። ከእናንተ መካከል እጅግ ታላቅ የሚሆን የሁላችሁም አገልጋይ ይሆናል የሚለውን ሁሉም ብቁ መሪዎች የሚመለከቱትና የሚያከብሩት እውነት ነው። ሶስተኛ፣ በእውቀት በሰሩት ሳይሆን ለሚያውቁት እንዲከፈል መጠየቅ። ዓለም ሰዎችን ለሚያውቁት ነገር አትከፍልም። በሰሩበት ወይም ሌሎች እንዲሰሩ ባደረጉበት ትከፍላቸዋለች። አራተኛ፣ የተከታዮችን ውድድር መፍራት። ከተከታዮቹ አንዱ ቦታውን እንደሚወስድበት የሚፈራ መሪ ወዲያውኑ ወይም ትንሽ ዘግይቶ ፍርሃቱ እውን እንደሚሆን በተግባር የተረጋገጠ ነው። ብቃት ያለው መሪ በራስ ፍላጎት ተነሳሽነት ማናቸውንም የኃላፊነት ቦታ ዝርዝሮች ለሚወክላቸው ተተኪዎች ያስረዳል። በዚህ መንገድ ብቻ አንድ መሪ በብዙ ቦታዎች ለመገኘትና በአንድ ጊዜ ለብዙ ነገሮች ትኩረት ለመስጠት ራሱን ያበዛል፣ ራሱን ያዘጋጃል። ሰዎች ሌሎች እንዲሰሩ በማድረግ ችሎታቸው በራሳቸው ጥረቶች ሊያገኙት ከሚችሉት በላይ ብዙ ክፍያ እንደሚቀበሉ ሁሌም የሚኖር እውነት ነው። ትክክለኛ መሪ በስራው ባለው እውቀትና በስብዕናው ስበት የሌሎችን ብቃት በጣም ይጨምራል። ያለ እርሱ እርዳታ መስጠት ከሚችሉት በላይ ብዙና የተሻለ አገልግሎት እንዲሰጡ ያደርጋቸዋል። አምስተኛ፣ ዓላማ ማጣት። ያለ ዓላማ አንድ መሪ ችግሮችን ማሸነፍና ተከታዮቹን በትክክል የሚመራበትን እቅዶች ማውጣት አይችልም። ስድስተኛ፣ ራስ ወዳድነት። በተከታዮቹ ሥራ ሁሉንም ክብር ለራሱ የሚያደርግ መሪ በእርግጠኝነት ቅሬታ ይገጥመዋል። እውነተኛ መሪ ምንም አይነት ክብር ለራሱ አይወስድም። ብዙ ሰዎች ለገንዘብ ብቻ ሳይሆን ለምስጋናና ለእውቅና ጠንክረው እንደሚሰሩ ስለሚያውቅ ለተከታዮቹ የሚሰጡ ክብሮች ሲኖሩ ማየት በጣም ይወዳል። ሰባተኛ፣ ቁጣ። ተከታዮች ቁጡ መሪ አያከብሩም። ደግሞም ቁጣ በየትኛውም መልኩ የሚያደርጉትን ሁሉ ብርታታቸውንና አስፈላጊነታቸውን ያጠፋል። ስምንተኛ፣ አለመተማመን። ምናልባት ይህ በዝርዝሩ መጀመሪያ ላይ መምጣት ነበረበት። ለእምነቱ፣ ለጓደኞቹ፣ ከእርሱ በላይ ላሉትና ከእርሱ በታች ላሉት የማይታመን መሪ ለብዙ ጊዜ መሪነቱን ማቆየት አይችልም። አለመታመን አንድ ሰው ከመሬት ትቢያ እንደሚያንስ ያሳያል። የሚገባውን ሀፍረት በራሱ ላይ ያመጣል። አለመታመን በየትኛውም የህይወት ጉዞ ከዋና የውድቀት ምክንያቶች አንዱ ነው። ዘጠነኛ፣ የመሪነት ስልጣንን ማሞካሸት። ትክክለኛ መሪ በተከታዮቹ ልብ ውስጥ ፍርሃት ለመፍጠር በመሞከር ሳይሆን በማበረታታት ይመራል። በስልጣኑ ተከታዮቹን ለመጫን የሚሞክር መሪ በኃይል መሪነት መደብ ስር ይሰፍራል። አንድ መሪ እውነተኛ መሪ ከሆነ በሥራው ካልሆነ በስተቀር ደግነቱን፣ እውቀቱን፣ እውነተኛነቱን ማሳወቅና እኔ እንዲህ ነኝ ማለት አይጠበቅበትም። ሥራው ራሱ ማንነቱን ይገልጽለታል። አስረኛ፣ ማዕረግን ማሞካሸት። ብቁ መሪ ተከታዮቹ ክብር እንዲሰጡት የሚፈልገው ማዕረግ የለም።
ለማዕረጉ ብዙ የሚጨነቅ ሰው በተቀሉ ሌላ የሚያተኩርበት ነገር ትንሽ ነው። የእውነተኛ መሪ ቢሮ በሮች መግባት ለሚፈልጉ ሁሉ ክፍት ናቸው። የሥራው ክፍሎችም ከደንብና ከግነት ነፃ ናቸው። እነዚህ በጣም ከታወቁ የመሪነት የውድቀት ምክንያቶች መካከል ናቸው። ከነዚህ ስተቶች አንዱ ውድቀትን ለማምጣት በቂ ነው። ከላይ የዘረዘርናቸውን የውድቀት ምክንያቶችን በጥንቃቄ አጥናቸው። ወደ መሪነት መውጣት ከፈለግ እነዚህ ስተቶች እንደሌሉብህ እርግጠኛ መሆን ይኖርብሃል። አዲስ መሪነት የሚፈልግባቸው የተወሰኑ ውጤታማ ዘርፎች። ይህን ምዕራፍ ከማጠናቀቅህ በፊት የመሪነት አቅም ባለባቸውና አዲስ አይነት መሪነት የተተረፈረፈ እድል በሚገኝባቸው በተወሰኑ ውጤታማ የሙያ መስኮች ላይ ትኩረትህን አድርግ። መጀመሪያ፣ በፖለቲካው መስክ ላይ ቀጣይነት ያለው ከፍተኛ የአዳዲስ መሪዎች ፍላጎት አለ። እጅግም አስቸኳይ በሆነ ሁኔታ ቁርጠኛ መሪዎች ይፈልጋሉ። አብዛኞቹ ፖለቲከኞች ህግ የፈቀደላቸው ወንበዴዎችና ሌቦች ሆነዋል። ደካማው ህዝብ አቅም እስኪያጣና ከገበያው ራሱን እስኪያገል ድረስ ተጨማሪ ታክስ ይጥሉበታል። ሁለተኛ፣ የባንክ ሥራ ከፍተኛ ለውጥ እያደረገ ነው። ሶስተኛ፣ ኢንዱስትሪ አዲስ መሪዎችን ይፈልጋል። የቀድሞ የኢንዱስትሪ መሪዎች ለትርፋቸው ብቻ የሚጨነቁ፣ በጥቂት ክፍያ ሰራተኞቻቸውን ከመጠን በላይ የሆነውን ሥራ የሚያሰሩ፣ በኢንዱስትሪው አካባቢ ላለው ማህበረሰብም ሆነ ምርታቸውን ለሚጠቀም ገዢ የማያስቡ ናቸው። አሁን ላይ ግን ይህን ማድረግ አይቻልም። ሰራተኞች በሙሉ አቅማቸው እንዲሰሩ የግድ የተመቻቸ ሁኔታ ሊፈጠርላቸው ይገባል። ኢንዱስትሪው ከፍተኛ የሆነ ምርትን ማግኘት ከፈለገ የሚያመርተውን ምርት ጥራት መቆጣጠር ይገባዋል። ካልሆነ መፎካከርን አይችልምና ከገበያው ይወጣል። እናም አዳዲስ የኢንዱስትሪ መሪዎች ከቀድሞዎቹ የተሻለ ለህዝብም ሆነ ለቀጠሩት ሰራተኛ የሚያስቡ ሊሆኑ ይገባል። አራተኛ፣ የወደፊቱ የሃይማኖት መሪ ለተከታዮቹ ምድራዊ መሰረታዊ ፍላጎትና የጊዜውን ኢኮኖሚያዊና ግላዊ ችግሮቻቸውን ለመፍታት የበለጠ ትኩረት እንዲሰጥ ይገደዳል። ለሞተ ላለፈ ነገርና ገና ወደፊት ለሚመጣ ላልታየ ነገር ትንሽ ትኩረት ይሰጣል። አምስተኛ፣ በህግ፣ በህክምናና በትምህርት ሙያዎች አዲስ አይነት መሪነት ያስፈልጋል። በተወሰነ መልኩም አዳዲስ መሪዎች ይፈልጋሉ። ይህ በተለይ በትምህርት መስክ እውነት ነው። የዚህ መስክ መሪ ወደፊት በትምህርት ቤት ያገኙትን እውቀት እንዴት በተግባር ላይ እንደሚያውሉት ሰዎችን የማስተማሪያ መንገዶችና ዘዴዎች ይፈልጋል። በተግባር ላይ ብዙ፣ በቲዮሪ ላይ ትንሽ የማስተማር ሥራ ማድረግ አለበት። ስድስተኛ፣ በጋዜጠኝነት ሙያ አዳዲስ መሪዎች ይፈልጋሉ። እነዚህ ከሙያዎች በጣም ጥቂት ሲሆኑ ለአዲስ መሪዎችና ለአዲስ አይነት መሪነት አሁንም እድሎች ያሉባቸው ናቸው። ዓለም ፈጣን ለውጥ እያደረገች ነው። ይህ ማለት ከሰዎች ልጆች ለውጥ ጋር አብሮ የሚሄዱና ራሳቸውን የሚያሻሽሉ ሚዲያዎችና ጋዜጠኞች ያስፈልጉናል። እዚህ ላይ የተገለጡ ዘርፎች ከሌሎች ይልቅ የሰለጣኔ መንገድን የሚወስኑ ናቸው። ለአንድ የሥራ ቦታ መቼና እንዴት ማመልከት። ከዚህ ላይ የተገለጠው መረጃ ሺዎችን ወንዶችና ሴቶች አገልግሎታቸውን በአግባቡ እንዲሸጡ በረዳንበት ወቅት የተገኘ የብዙ ዘመናት ልምድ ጭምቅ ውጤት ነው። የሚከተሉት የሙያ አገልግሎት ዘርፎች ገዢዎችና ሻጮች በአንድ ላይ በማገናኘት ረገድ እጅግ ቀጥተኛና ውጤታማ መንገዶች ናቸው። አንደኛ፣ የቅጥር ቢሮዎች። አስተዳደራቸው የአመርቂ ውጤቶች፣ በቂ የክንውን መዝገቦች ማሳየት የሚችሉትን ጥሩ ስም ያላቸው ቢሮዎች ለመምረጥ ጥንቃቄ ማድረግ አለበት። በአንጻሩ እንደዚህ ያሉ ቢሮዎች በጣም ጥቂት ናቸው። ሁለተኛ፣ በጋዜጦች፣ በንግድ ጆርናሎች፣ በመጽሔቶች ማስተዋወቅ። የተደራጀ ማስታወቂያ ለቢሮ ሥራዎች ወይም ለቀላል ደሞዝ ቦታዎች ለሚያመለክቱ ብዙ ጊዜ አስደሳች ውጤት እንደማያስገኝ ይታመናል። ዝርዝር ማስታወቂያ ከአስተዳዳሪነት ጋር የተያያዙ ቦታዎችን ለሚፈልጉ በጣም ተመራጭ ነው። በጋዜጣው አምድ ላይ የሚቀርብ ጽሑፍ የቀጣሪ መደብን ትኩረት በጣም የሚስብ እንዲሆን ይፈልጋል።
ጽሑፉ መልሶችን ለማግኘት በቂ የሽያጭ ችሎታን እንዴት ማስተላለፍ በሚችል ኤክስፐርት መዘጋጀት ይኖርበታል። ሶስተኛ፣ ለተወሰኑ ድርጅቶች ወይም ግለሰቦች የሚቀርቡ የግል ማመልከቻ ደብዳቤዎች። እንዲህ ያሉ ማመልከቻዎች የሚሰጡት አገልግሎቶችን በሚገባ መግለጽ ይፈልጋሉ። ደብዳቤዎች ሁሌም በንጽህና መጻፍና በእጅ መፈረም አለባቸው። ከደብዳቤዎች ጋር ስለ አመልካቹ ብቃቶች የተሟላ አጭር መግለጫ ወይም ንድፍ ማመላከት አለበት። የማመልከቻ ደብዳቤውና የልምድ ወይም የትምህርት ብቃቶች መረጃ ችሎታ ባለው ሰው መዘጋጀት ይኖርባቸዋል። የሚሰጡት መመሪያዎችን እንደ መረጃ ተጠቀምባቸው። አራተኛ፣ በግላዊ ጓደኞች በኩል ማመልከት። የሚቻል ከሆነ አመልካች ታሳቢ ቀጣሪዎችን በሆነ የጋራ ጓደኛ በኩል ለማቅረብ መሞከር ይኖርበታል። ይህ የአቀራረብ ዘዴ በተለይ የመሪነት ቦታዎችን ለሚፈልጉና ራሳቸውን በማስረዳት መቅረብ ለማይፈልጉ ሰዎች ጠቃሚ ነው። አምስተኛ፣ በአካል ማመልከት። በተወሰኑ አጋጣሚዎች አመልካቹ ለወደፊት ቀጣሪዎቹ በራሱ ፍቃድ አገልግሎቶችን ቢሰጥ በጣም ውጤታማ ሊሆን ይችላል። ወደፊት ቀጣሪዎቹ በብዙ ጊዜ ከአጋሮቻቸው ጋር የቀጣሪውን ሪከርድ ለማየት ስለሚፈልጉ በተመሳሳይ ለሚሰራበት የሥራ ቦታ በዚህ ጊዜ የተሟላ የተጻፈ የትምህርት ብቃቶች መግለጫ ማቅረብ ይኖርበታል። በተጻፈ አጭር መግለጫ የሚቀርብ መረጃ። ይህ አጭር መግለጫ አቃቢ ሕግ በፍርድ ቤት የሚታይ ክስን እንደሚያዘጋጅ ያህል በጥንቃቄ መዘጋጀት አለበት። አመልካቹ እንደዚህ ያሉ ጽሑፎችን የማዘጋጀት ልምድ ከሌለው ችሎታው ያለው ሰው ማማከርና አገልግሎቶቹ ይህን ዓላማ ማሳካት ይኖርበታል። ስኬታማ ነጋዴዎች ለንግዳቸው ጥሩ ውጤቶች ለማግኘት የማስተዋወቅ ጥበብና ስለ ንቦና ያላቸውን ወንዶችና ሴቶች ይቀጥራሉ። የግል አገልግሎት ሽያጭ ያለው ሰውም ተመሳሳይ ነገር ማድረግ አለበት። የሙያ አገልግሎትህን ራስህን ለመሸጥ የሚከተሉትን መረጃዎች በአጭር መግለጫ ውስጥ መገኘት አለባቸው። አንደኛ፣ ትምህርት። ምን ያህል የትምህርት ደረጃ እንዳለህና ትምህርት ቤት ውስጥ በምን አይነት የትምህርት ዘርፎች እንደሰለጠንክ የሰለጠንክበትንም ምክንያት በመጥቀስ በአጭር ግን በትክክል ግለጽ። ሁለተኛ፣ ልምድ። ከምትፈልገው የኃላፊነት ቦታ ጋር የተያያዘ የሥራ ልምድ ካለህ በሙሉ ግለጸው። የቀድሞ ቀጣሪዎችህን ስማቸውንና አድራሻቸውን ጻፍ። የምትፈልገውን የኃላፊነት ቦታ ለማግኘት የሚያስችልህን የትኛውንም የተለየ ልምድ በመግለጽ ማሳየትህን እርግጠኛ ሁን። ሶስተኛ፣ ማመሳከሪያዎች። በእርግጠኝነት ማንኛውም የቢዝነስ ተቋም የኃላፊነት ቦታዎችን ለሚፈልጉ የወደፊት ተቀጣሪዎች ስለ ቀድሞ ሪከርዶቻቸው፣ ታሪካቸው፣ ወዘተ ማወቅ ይፈልጋል። ከአጭር መግለጫ ጋር ከሚከተሉት አካላት የተቀበልካቸውን የድጋፍ ደብዳቤዎች ኮፒ አድርገህ ግልባጫቸውን አብረህ አያይዝ። ሀ ከቀድሞ ቀጣሪዎችህ፣ ለ ካስተማሩህ መምህሮች፣ አምርሃ ውሳኔያቸው ከሚታመን ታዋቂ ሰዎች። አራተኛ፣ የራስህ ፎቶግራፍ። ከአጭር መግለጫዎችህ ጋር የቅርብ ጊዜ የራስህን ፎቶግራፍ አያይዝ። አምስተኛ፣ ለአንድ የተወሰነ የኃላፊነት ቦታ አመልክት። ለኃላፊነት ቦታ ብቻ አታመልክት። ይህ ጥሩ ችሎታ እንደሌለህ ያሳያል። ስድስተኛ፣ ለምታመለክትበት ለተወሰነ የኃላፊነት ቦታ ያሉህን ችሎታዎች ግለጽ። ለምታመለክተው የተወሰነ የኃላፊነት ቦታ ብቃት እንዳለህ እንደምታምን የሚያሳይ ሙሉ መረጃ ስጥ። ይህ የማመልከቻህ በጣም ጠቃሚ መረጃ ነው። ከሌሎች ነገሮች በላይ የምታገኘውን ግምት ይወስናል። ሰባተኛ፣ የሙከራ ጊዜ አገልግሎት ስጥ። ይህ ምናልባት ስር ነቀል ሐሳብ ሊመስል ይችላል፣ ነገር ግን ከልምድ እንዳረጋገጥኩት ቢያንስ የሙከራ ጊዜን ማሳለፍ አያቅትም። ስለ ብቃቶችህ እርግጠኛ ከሆንክ የሙከራ ጊዜ የሚያስፈልግህ ነገር ነው። በነገራችን ላይ እንዲህ ያለ ፈቃደኝነት የምትፈልገውን የኃላፊነት ቦታ ለመወጣት በችሎታህ እንደምትተማመን ያሳያል። በጣም አሳማኝ ነው። ፈቃደኝነትህ ሀ የኃላፊነት ቦታውን ለመወጣት በችሎታህ በመተማመንህ፣
ለ ከሙከራ ጊዜ በኋላ ለመከጠር በወደፊቱ ቀጣሪዎች ውሳኔ በመተማመን አመራሃ የሐላፊነት ቦታውን ለማግኘት ባለ ቁርጠኝነት ላይ እንደተመሰረተ እርግጠኛውን ስምንተኛ ስለወደፊት ቀጣሪዎች ቢዝነስ ያለው ዕቀት ለአንድ የሐላፊነት ቦታ ከመመልከት በፊት ሙሉ በሙሉ ስለ ሥራው ዕቀት እንዲኖርህ ከሥራው ጋራ በተገናኘ በቂ ጥናት አድርግ እንዲሁም ባጭር መግለጫ ላይ በዚህ የሥራ መስክ ያገኘኸውን ዕቀት ጠቁም ይህ ለጠየቀው የሐላፊነት ቦታ ዓላማና እውነተኛ ፍላጎት እንዳለህ ስለሚያሳይ አሳማኝ ይሆናል አስተውል የሚያሸንፈው ጥሩ አድርጎ የሚዘጋጅ እንጂ ብዙ ህግ የሚያውቅ ጠበቃ አይደለም ጉዳይህ በደንብ ከተዘጋጀና ከቀረበ ውድድርህ ገና ከጅማሮው ከግማሽ በላይ ያሸንፋል መግለጫህን ረጅም በማድረግህ አትፍራ አንተ ቀጥር ለማግኘት የምታደርገው ጥረት ቀጣሪዎች ጥሩ ብቃት ያላቸው አመልካቾች አገልግሎቶች ለመግዛት የሚፈልጉትን ያህል ነው እንዲያውም በጣም ውጤታማ ቀጣሪዎች ስኬት የሚለካው በዋናነት ጥሩ ብቃት ያላቸውን ትጉ ሰራተኞች ለመምረጥ ባላቸው ችሎታ ነው እናም ያለውን ሁሉ መረጃ ይፈልጋሉ ሌላው አንድ ነገር አስተውል መግለጫህን ስታዘጋጅ ያለህ ጥንቁቅነት ታታሪ ሰው እንደሆንክ ያሳያል አመልካቾቹ ያለፊት ለፊት ቃለ መጠይቅ ለቀጠር ያበቋቸውን በጣም ሳቢና የተዋጣላቸው መግለጫዎችን ለደንበኞች በማዘጋጀት ረድቻለሁ መግለጫ ሲጠናቀቅ በሚከተለው በተመሳሳይ በጥንቃቄ አስተካክልና ጻፈው ወይም ተይበው የብቃት መግለጫ ለዚህ ሥራ የሚያበቃ ምን አለ ለምሳሌ የባችለር ዲግሪ በአካውንቲንግ ለፕሬዝዳንቱ የጻፊነት ቦታ ማመልከቻ ለዳሽ ኩባንያ መግለጫ ስታዘጋጅ በየጊዜው የብቃት መግለጫዎችን ቀየር ይህ የግል ምሳሌ ትኩረትን የሚስብ ነው ማግኘት በመትችለው ጥሩ ወረቀት ላይና በመጽሐፍ ሽፋን አይነት ከርዳዳው ወረቀት ላይ በጥንቃቄ ታይበው ወይም በሚሞግራፍ ገልብጠው ለአንድ በላይ ኩባንያ የሚቀርብ ከሆነ ማያያዣው ተለውጦ የድርጅቱ የወል ስም ይገባበታል ፎቶግራፍህ በመግለጫው ወረቀት ገጾች በአንዱ ላይ መለጠፍ አለበት ምናብህ እንድታሻሽለው ሲነግርህ በማሻሻል እነዚህን የደብዳቤ መመሪያዎች